ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ያሁኑ ለሰው የሆነው የተለመደ ነው። እሱን አክብሮታችሁን ብቀበልም ለባለቤትየው ቆመን አንድ ጊዜ ክብር እናግባ። በመረዳት እሱ ነው የሚገባው። አዎ አሜን። ክብር ለኢየሱስ ይሁን። እዛው እንደ ቆምን የእግዚአብሔርን ቃል ማካፈለውን አብረን ጥቂት እናነብና ወደ ቀጣይ በልቤ ያለውን ሐሳብ አብረን ከፋፈላን። ለመጀመሪያው ትንቢተ ሚክያስ ምዕራፍ 7 ቁጥር 18 እስከ 20 ሁለተኛው ምናልባት የምትጽፉ አንድ ያውኑ ላጽፋችሁና ከዛ በኋላ ሁለት ቦታ ብቻ አንብቤ ሌላውን ስንጀምር አነባለሁ። ሚክያስ ምዕራፍ 7 ከ18 እስከ 20 ሁለተኛው ትንቢተ ኢዩኤል ምዕራፍ 2 ቁጥር 17 ትንቢተ ኢዩኤል ምዕራፍ 2 ቁጥር 17 ሶስተኛው ዘጸአት 19 ከ1 እስከ 6 ዘጸአት 19 ከ1 እስከ 6 ሌላው አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 አንደኛ ጴጥሮስ 2 ከ9 እስከ 10 ራእይ 1 6 የዮሐንስ ራእይ ምዕራፍ 1 ቁጥር 6 ራእይ 21 ከ1 እስከ 4 ራእይ 21 ከ1 እስከ 4 ነኝን ሁሉ ስታነብ ሰዓት ስጨርሳለሁ ወይ ብላችሁ ተስፋ ከቆረጣችሁ የገጠር ሰባኪ ነኝ ግን ከሰዓት አላሳልፍም። ጧት 10 ደቂቃ ነው አሳደኩት 6 ደቂቃ አሳልፍ ያለው የናንተን 6 ደቂቃ አልጨርስም። አሁን በጊዜው ነው የምንጨርሰው። 130 ነው አልከው ስለዚህ አንድ ሰዓት በላይ ያለን እንዳው ዋን ነው የሚያልቅ ሆ ስለዚህ ተስ ኦልሞስት 45 ሚኒትስ ሰፊ ነው። አይዟችሁ ጌታ ይመስገን። ላንበው የሁለቱን ሐሳቡን ነግሬ ሚክያስ 7 ከ18 እስከ 20 እንዲላል በደልን ይቅር የሚል የርስቱንም ቅሬታ አመጽ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምህረትን ይወዳልና ቁጣውን ለዘላለም አይጠብቅም። ተመልሶ ይምረናል ክፋታችንንም ይጠቀጥቃል። ኃጢአታችንንም በባህሩ ጥልቅ ይጥለዋል። ከቀድሞ ዘመን ጀምረህ ለአባቶቻችን የማልክላቸውን እውነት ለያዕቆብ ምህረትንም ለአብርሃም ታደርጋለህ። ትንቢተ ኢዩኤል 2:17 የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ፣ ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ። የምናገርበት ሐሳብ ሁለቱም ክፍል ላይ ስለ ርስት ሰምታችኋል። ይሄኛው የሁለተኛው በተለይ ካህናት እንድሉ እግዚአብሔር የተናገረው ነው። ርስህን ለማላገጫ አሳልፈህ አትስጥ ይበሉ ነው የሚለው። እኔ ደግሞ በጌታ መንፈስ እዚህ እየሰማችሁኝ ላላችሁት እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም። እሱ ላይ ነው የምንነጋገረው። አሳሳቢው ጉዳይና ዋና መጠየቅ በግል የሚጠበቅባችሁ ርስቱ ነኝ አይደለሁም የሚለው ነው እንጂ በእግዚአብሔር ርስቱን ለማላገጫ አሳልፎ አለመስጠት ማንም አይጠረጥረውም። እሱን ማስረጃ ላሳስባችሁ ነው ዛሬ ከእናንተ ጋር ጊዜ ሳሳልፍ። እግዚአብሔር በርስቱ ላይ ማንም አማውም ማንም ሊከሰውም አይችልም። ጥንት በብሉይ ኪዳንም የታመነ ነው፣ በአዲስ ኪዳንም ታማኝ ነው።
እኛ ላይ ደርሶ እግዚአብሔር ታማኝነቱ ጥያቄ ውስጥ አይገባ ጥያቄ መግባት ካለበት ርስቱ ነኝ ወይስ አይደለም የሚለው ማንንም ለማንንም ዋስትና አይሰጥም በነገራችን ላይ የብሉይ ኪዳኑ ከአብርሃም ዘር መወለድ ይጠይቃል በሁለተኛው ከምን እንደሆነ ስለምታውቁ በኋላ ስናገር ይገባቸዋል ማለት እናንተ ማታውቁታል ማሳሰቢያ እንጂ አዲስ ትምህርት አይደለም ማስተምረው አንዳንዱ ስለዘነጋው ነው አንዳንዱ ደግሞ ያወቀም ሌላ ድምጽ ይበላይ ሆኖበት ነው አሁን ቦታው ማያዝ አለበት ከእግዚአብሔር የተቀበልነው እውነት ወደ ስፍራው እንዲመለስ ነው ማሳሰቢያ ማለት እሱ ነው አልሰማም ካለ ደግሞ እንደዛው የተንገዳገደ ይኖራል የክዳን ልጅ ከሆነ ያለቃቀሰም ይደርሳል ከመታለቃቀሱ ብሎ ነው ጌታ በዚህ ማለዳ እኔ ላከው ሌሎች ስለማይ ሌሎችን ደጋግመው ነገሯቸው ምታቋቋቸው ሰው ስለሆነ ይሄን ብቻ እንጂ ሌላ ምሉት የላቸውም እንዴ አላቸዋቸው ሌላ ካሴት ከተተና እኔ ላከ እንጂ አዲስ መልእክት አይደለም እና ምን አዲስ ነገር ያመጣ ይሆን መልከይ ነው ለእናንተ አዲስ መልእክቱ ከጌታ ዘንድ ያው ነው ቀኝ እጃችንን እናንሳና አብረን አጭር ጸሎት እናደርግ እግዚአብሔር ሆይ ስምህን ያኖርክባቸው አባቶቻችን አብርሃምን ይስሐቅ ያዕቆብ ስንጠራ እንደ ልማድ አንጠራም በእነሱ ለመጠራ ስለወደድክ የነኛ አባቶቻችን አምላክ እኛን ደግሞ የወደድክበት ስምህን እናውቅ ዘንድ የተግነሆ ኃይል ማቅመም ጉልበትም ያገኘንበት ከጨለማ የወጣንበት ማንነታችንን ያገኘንበት ረፍት የሆነልን በአንዱ ልጅ በኢየሱስ ክርስቶስ አባትና አምላክ የሆንከን ጌታ በዚህ ማለዳ ዛሬ ደርሰናል ክብር ይሁንልህ ደሞም ለዘላለም ነው የተቀበልከን እናመሰግናለን አይምሮአችን ብዙ ጌታ ሆይ አወቅኩ ብላ እቺ ጌታ እግዚአብሔር አምላክ እነሆ ደንቨር ከተማ አይደለም ቤታችን ጓሮ ያሉትን ሳሮችን ቁጥር እንኳን የማናቅ ትንሽ አይምሮ ሁሉን ያወቀች መስላታል ምንም አናውቅም የውቀት ሁሉ ምንጭ ሆን ከአምላካችን እግዚአብሔር በመንፈስ ኃይል እናውቀው ዘንድ የምትፈቅደውን እናውቅ ዘንድ በዚህ ሰዓት መንፈስህ ይለቀቅልን ወደ ራስህ ሐሳብ እንድትስበን በየፊናችን በሰማነው ልክ ውቀት መስሎ ያደከመን ከኛ ጋራ አቤቱ ተጣብቆ ለሰላም ላይሆን ለመንግስህ ላይበጅ እኛንም እልፍላ አረገን ሸክም ሆኖ ወንድምን ከወንድም ወንድምን ከእህት ባልን ከመስት ጎረቤት ከጎረቤት ያለያየ ክፉ የጠላት ያጋነን ታሳቦች ተደብቀው የተጣበቁ ቢኖሩ ከዚህ ጉባኤም ከኔም በስም እሳት ከኛ ላይ ይጠረጉ እግዚአብሔር ሆይ አንፈልጋቸውም አያስፈልጉንም አደከሙን ሰላማችንን ነሱ እንድንዘምር አላደረጉንም ይልቁንም ዝማሪያችንን አደረቁብን በኢየሱስ ክርስቶስም የማትፈልጋቸው በእኛ ላይ የምታየው የትኛውም ያደከመን ሐሳብ በመንፈስ እሳት ይቃጠላሁን አትፍቀድለት ይራገፋሁን እግዚአብሔር የዘላለም አምላክ ሆይ አንተ በደምህ ከማንፈልገው ድግድግ ጨለማ በምህረት መዘ ያወጣህን የምህረት ጌታ ነህና ፍቅርህ አልተለወጠም ማንነትህ አልተለወጠም እኛ ግን በብዙ ተለውጠንብሃል እባክህ ያን በቀደመውን ፍቅር በመስቀል ፍቅርህ ጌታ ሆይ ነፍሳችንን ያረሰረስክበትና ደሞም ስበ ያስከተልከንን ያን የልጅነት የመስቀል ፍቅር እንደገና በውስጣችን አድሰው በጌታ በኢየሱስ ስም ያደከሙን ዕውቀቶች ሁሉ ከኛ ይለዩ ዕውቀት አስፈልግም አላልኩም ለድካም የተጋቡ ቤቱ ጌታ እግዚአብሔር አምላክ ለጥላቻ አቅም ያገኙ በእኛ ላይ ቤቱ ጌታ እግዚአብሔር አምላክ ለብዙ ነገር የበረቱብን ከጠላት ከሰዎች ከዓለም የተጋቡብን ነገሮች ሁሉ ስም ይምታቸው አሁን የመንፈስህ ጥር ኃይል ይጥረጋቸው አሁን ራሳችንን ላንተ ክፍት እናረጋለን አይምሮአችን ውስጥ መንፈስ ቅዱስ እለፍ አሁን ልባችን ውስጥ እለፍ እግዚአብሔር ማይጠቅመን ነገር ሁሉ አቃጥል እግዚአብሔር ፈቅደንልሃል አደከመን እንጂ አልጠቀመንም በጌታ በኢየሱስም እኛ የዚች ምድር አቤቱ ጌታ እግዚአብሔር ወራሾች አይደለንም ርስታችን በሰማይ ነው አይናችንን ከፍ እንዳናረግ አንገት ያስደፋ ሐዘን መከራ ጥላቻ ቂም በቀል ልዩ ልዩ ነገሮች ሁሉ ካንደበታችን የወጡ በልባችን የተጠራቀሙ የተቋጠሩ በስም እሳት ይበሉ አሁን በኢየሱስ ስም ይቃጠሉ አሁን ቆሻሻ እንደሚራገፍ እንደሚቃጠል ከሕዝብ ሕይወት አቃጥለው እግዚአብሔር መንፈስህ በሕዝብ ላይ በኃይል ይለፋ አሁን
متلارفاتن أبيتو بفيت قلتنا وينو وينو بلن أنزل الزلم دم بزولا يهوناون إرتانك زيابير مرتي إلّاك بزي قبائله دستانا سلام إلّاك رفت إلّاك قيتهوي ما تريفي ديأغلا ربكان تدي هايلي إلّاك الله شوك زيابير بقيتها بيسوس مسراتي بتاتساون من قداتشون يزقه اللو ينقاك الاهون قطو إنسا بيسوس ما ننتاتشون اندلق آياس قطر آبيتو علاما بيوتاتشون اندل اللي عدرقو يا وراباتشو يسم حايل همتاوهون بنسو زوريا قبائي تقمت لسم سبائي تتقرار يسم ساتي بلاتشو حزبر زوريا كبر يمتا حيلي يمتا مازا يملس اللاچو انتن بكبر يملكتو زيابير هوي بيت يرفت بيتنو رفت يون اللاچو راكاس شرفا كانتا دي براديكاس سديلا كانتا ديلا براديكاس سديلا بكي ديلا كانتا دي ما يرابا كديلا كانتا ربيديكا ديلا كاسا دي لهزم رفت النامس أنانات يلقى جزابير بتألات لايس إنه هجي يزرق جزابير او يا اسرائيل قدوس فيت لهزم يبراهون ابيتو جيتا جزابير هوي ابرو يالو يمسلالو بيتشنيا يميادرق مدر بجيتا بيسوس كرسوس سم انت لهزم تغلط جيتا جزابير يعقوب نور الله ميدا لاي في لفيت متحلت بدقدق شلما قنا ادرغ دمصهن ياسماو جيتا اسكا ودياناو ماننت سلاغباو بيچنينت لا يسماو انت يتغنانيو اغزابير اجي تنكاچو اهون فيت يبرالاچو اهون يوقو اهون اغزابير لاديا سيد يبچنينت واشا بيسوس ميسبابر اهون እግዚአብሔር ሆይ ከተጣበቁበት ጥጓሻ አውጣቸው ጌታ ሆይ አንተ ነው ጌታ ሆይ ቀኝህን ዘርግተ ለሕዝብ መጽናኛ ሁን አሁን አቤቱ ጌታ እግዚአብሔር የጠላት ክንድ ይሰበር አሁን ድምጹ ሁሉ ከዚህ ሰዓት ጀምሮ ከነሱ ጆሮ የተጠረገ ይሁን ትላንትን ወጥቶ በላቸው ላይ የሚያመጣ በኢየሱስ ክርስቶስም ከዛሬ ጀምሮ አይሳካለት ኦ ጌታ ሆይ አለህ በሕዝብ ላይ እንደ ጠል ይፍሰስ ለለውም ይገባኝን እንድናገር ለአንደበቴ ጠባቂ ያቆም ምትለውን እንዲሰሙ እርዳቸው አቤቱ ጌታ እግዚአብሔር አምላክ ሆይ ሁላችንንም በኃይል እርዳን ጆቻቸው ወደ ላንሱና ግዴታን ባርኩ ማትሬ ዲጋዲያ ማትሬ ከዲላ ፋካሳ ዲላ ካስ አመስግኑት እግዚአብሔርን አመስግኑት በቃ እኛ የዛሬንን የትላንቱን እንዳይከተለን እግዚአብሔር ጣልቃ ሊገባ እጁን ዘርግቷል አመስግኑት ጌታ ማክሬዲ ጋዲላ ባካሳዲ ፔራባራ ባካስ አፓሬቬኬኒ ላባጋንታዲ ፔራባላባላ ባካሳዲ ለበኬንታዲ ሜራባራ ባካንታ ራባራ ባካሳዲ ለበኬኒ ሼራባራ ባክላ ራፋዲ ባካንታዲ ሼራባራ ባጋኒ بكرابكاني انا باكلورا بكين ترافارا ماكاس ميرابيري بكين تدي منچو هايلقق لباچو يانن يوها ونزي يافلق اني جيتا منفس قدوس اون كوستاچو مفلق جمر انت يميامنبن يهوتو ها ونزي كودو يفلقالك ابيتو جيتا اغزابير حزن سايحون مري سايحون بيچنينه سايحون تسفا مقرص سايحون اون دستا كوستاچو مفلق جمر هيوت موطات يجمر بييسوس سم جيتا اغزابير اندبت گاد بيچا كاندبت لا يميوطا سايحون كلب جمر ሮ የሚፈልቅ ህይወት አሁን መፍለቅ ይጀምር ነው ጌታው እንዳይፈልቅ እንደ ድንጋይ ተቀርቅሮ ልብን አቤቱ ያደረቀ የትኛውም አለት አሁን ይቅለት ጌታ እግዚአብሔር መንፈስ ቅዱስ ሆይ ምንጩ ይፍለከው ጻቸው
መቋቋም የማይችሉት ጌታ እግዚአብሔር ሆይ ዛሬ ብዙ ነገር አላቸው ሰውም ያቃቸዋል የአሜሪካ መንግስት ዜጎቼ ብሏቸዋል መታወቂያ አላቸው ያኔ ማንንም የማቃቸው ኪሳቸው ሳንቲም በሌለበት ብዙ ነገር ጌታ ሆይ ተራራ በሆነባቸው ጊዜ አቤቱ ጌታ እግዚአብሔር ቢሊየነር ከሚያገኘው ደስታ በላይ የነበረው ያ የደስታ ምንጭ ከውስጣቸው ይፍለቃውን መንፈስ ቅዱስ ያን ስራ ጀምራውን አቤቱ ብቻህን ባዶ ደስ የምታሰኝ ጌታ ብር አይደለ ወርቅ አይደለ ስልጣን አይደለ ስራ አይደለ ያገር ለውጥ አይደለ ማንነት ደስታ ይሰጣል ከውስጣቸው ይሄ ደስታ ምንጫውን ይፍለቅ እግዚአብሔር የመንፈስ ቅዱስ ሐሴት ይሞሉ የኔ ጌታ ሐዘንን የሚያስረሳ ለሌሎች ደስታ ምክንያት የሚያደርግ የመንፈስ ኃይል ይግባባቸው አሁን ራካስ ራዲ ሃሌሉያ Hallelujah! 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 ኢንተርናሽናል ቋንቋ ነው ሃሌሉያ ማኔ ሰዎች እንዲበሉ የሚለው ነገር ስለሚያደክመኝ ስለሚያታከተኝ ነው አንዳንዱ በውስጥ የሚመጣውን እንኳን አርጉም ማለለው ምንም ብላችሁ ጆቻችሁ ደላንሱና ሃሌሉያ በሉት እግዚአብሔር የሚሰማው የጋራ ቋንቋ ነው በሚመቻችሁ ልክ ነው እኔ ጮም ምንም አይልንም ግን ጌታን ያስተዋላችሁ በቃ ምስጋናም አይደለ ውለታም አረክልኝም አይደለ አምላክ ነው ማለት ነው ሃሌሉያ በሉት ቀፍ ዝም ብላችሁ ጆቻውን አንስታችሁ እግዚአብሔር አምላክ በላችሁ ላይ የበረከትን ዝናብ ያፈሳል በቃ ጌታ ሆይ ሃሌሉያ ያላችሁ አመስግኑት ጌታን እርሱት እግዚአብሔር አምላክ በእናንተና በትላንትናችሁ መካከል ጣልቃ ገብቷል የትላንት አይከተላችሁ አሜን አሜን Amen. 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 Hallelujah. Amen. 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 ክብር ሁሉ ለአንተ ይሁን ጅግ አድርገን እናመሰግናለን ከፍ ከፍ በል ጊዜውን ተረከብ ማክሮፓካሳ ዲላባካን ታራባላባጋሳዲ ሜረፈረበከን ታራባካ ዲላባካን ታዲላ ሜራባባባካሳ ዲላባካን ቶራቦራባጋሳዲ ሜረፈረበከን ታራባራባክላራባካን ታራባራባጋዲያ ኦ ራባሂያ ራባላባጋሳዲ ለበከን ታዲ ክብር ሁሉ ለስም ይሁን ክብር ሁሉ ለስም ይሁን ክብር ሁሉ ለስም ይሁን እጅግ አድርገን እናመሰግናለን ጊዜያችንን ሁሉ ባርክ በጌታ በኢየሱስ ክርስቶስ ስም ቁጭ በሉ ጌታ ይባርካችሁ ሁላችን ተመሳሳይ አይነት ሰዎች አይደለንም አሜን አሜን አቃለው አንዳንድ ሰው የእግዚአብሔር መንፈስን አካው ጸጥ ብሎ ይጣጣል ሰው ሲሸክር አንዳንዱ አንፉ አይከፈትም እዛው ቁጭ ብሎ አይኑ ይቀላል አንዳንዱ ገና አንድ እንደጠጣ መለፍለፍ ይጀምራል የተለያየ ነው የሰው ባህሪና አሁን ከሌ ተባርኳል ገብሬ እግዚአብሔር ነክቶታል ነካው ማለለም እግዚአብሔር ለሁላችን ነው አሁን ስሜታችንን አይከተልም እሱ የእውነት አምላክ ስለሆነ ስለዚህ እግዚአብሔር ሞቅ ሲያረጋችሁና በማንነታችሁ ሊገለጽ ይፈልግ ራሳችሁን አትሰሩ ዝምተኛ የሆናችሁ ሰው ደግሞ እንደሱ ስላልሆንኩ እግዚአብሔር አንለካኝም ብላችሁ ጠጉራችሁን አትንጩ እግዚአብሔር እንደ ማንነታችን አብሮን እየሄደ ነው ስሙ ይቀደስ ያለበለዚያ ማሽን ውስጥ ከቶኛ መፍጠር ነበረበት ማሽን ውስጥ ከቶ የፈጠረን አይደለንም we are different ልዩ ነን ሁላችን ክብር ለስሙ ይሁን እግዚአብሔር ተባረከው እግዚአብሔር ኦሬዲ ማለት ሁሉ ጊዜ እንዲህ አይነት ቃል እናገራለሁ አይደለም በነገራችን ላይ ይሄ ለአንድ ሳምንት ለሁለት ሳምንት ወይንም እዚህ አሁን ስለመጣው በቃ እንትን የሚለው አይደለም ሁሉ ጊዜ እንድንረሳው የማይገባ ማሳሰቢያ ሆኖ ውስጣችሁ እንዲቀመጥ ነው ምክንያቱም እኛ በእግዚአብሔር ያዳነን የሆነ ጊዜ ሞቅ አርገን ዘምረን ሌላ ጊዜ ሲቸክረን ደግሞ ከፍቶን ጥግን ምንይስ በተወሰኑ ሰዎች ደግሞ ተገልግሎ ጥግ ያሳዘ ምሄድ አምላክ አይደለም የምንከተለው አንዴ ከጀመረ ለዘላለም ይዞን የሚሄድ ጌታ ነው የገባንበት ህይወት እንደሱ ነው
ማለት እኛን በረታ ደከመ ምናምን የኛ ጌጅ ነው እሱ ሰውኛ አሰሳሰባችን እና ውቀታችን ነው ኢየሱስ ሲቀበለን ቶታሊ ለመንግስቱ አስቦን ነው በእውነት ቃል አስቦ ወለደን እሱ መወለዱ ላይ ነው ቼክ ማረግ የሚገባን ቼክ ማረግ ያለብን እና ጌታ ኢየሱስ ክርስቶስ በእውነት ቃል አስቦ ሲወልደን ዝም ብሎ በቃ ከዚህ መበለስ የሚል አይደለም አስቦ የወለደብን አወላለድ እሱ አሁን እሱ መዘርዘር አልችልም ጊዜ ስለሌለኝ ዛሬ ግን የምንነጋገርበት እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም ይሄንን ሐሳብ ሊያብራራልኝ የሚችለው ርስት ምን እንደሆነ አሁን ያለው ጄኔሬሽን በብዙ ስለማይገባው አሁን ያለው ግን ይብዛም እነሱም አሜሪካ ከመጣቸው በኋላ አንደኛው ኢሹ የሚሆንባቸው ብዙ ሰዎች ቤት አላችሁ የመጀመሪያው ኢሹ ቤት ነው ቢያንስ በርስት በቤት ላርገው አገር ቤት ዱሮ የሚታወቀው ርስት ማለት አሁንም የቤተሰቦች ርስት በእጃችን አለ እንዴት እንደቀረ እሱ እግዚአብሔር ብቻ ነው የሚያውቀው እኔ ማቀዋለሁ ነግሮናል አሁንም በእጃችን ነው ያለው አንድ ጋሻ መሬት ቀርቶናል እንጃው እጅ ነው ያለው እና በእናቴ ስም ተመዝግቦ አሁን ወራሾች በእኛ እንትን ብሏል እጅ ልኑርበት አልኑርበት አላቅም ግን ርስቱን እፈልጋለሁ እዚህ ወኝ ላልኖርበት ይችላል ርስት የሚባለው ነገር አሁን ያለው ጄኔሬሽን ብዙ ዕቀቱ የለውም ደርግ ልክ ሲጀምር ከገበሬ ጭንቀት የተነሳ መሬት ላራሹ አለና ተማሪዎች ናቸው ለነገሩ ያው የሚመሩት ደርግ ተባለ እንጂ ሁሉ ተማሪ ይጮህ የነበረው መሬት ላራሹ ነበር መፈክሩ እነተም ላራሹ ተሰጠ ድርስ ያኔ ነው ትርጉሙ የጠፋው እንኳንም መጣ እኔ ማለት እኛ ስላልተወሰደ አይደለም እንኳን መጣመለው ነገር ግን የገበሬ ኑሮ ደሞ ስለማቅ ገጠሩን ስላደቁ እንኳን ያ አዋጅ ታወጀ እሱ ሲታወጅ ያረፉት ራሱ ባለመሬቶቹ ናቸው ገበሬ የባላባት መሬት ለመውሰድ አይደለም እርሻ እንኳን ከተፈቀደለት ውጪ አልፎ ማረስ አይችልም ያኔ ነበራችሁ ምናልባት ልጆች ሆናችሁ ታቃላችሁ ርስ የባላጆቻችሁ ርስ የነበራችሁ እንኳን መሬት የባላባት መሬት ሊጠይቅ አይታሰብም ግን የሚጣሉትና ፍርድ ቤት አንዱ አንዱን የሚያቆም የነበረው ትዝታ ነው መነግራችሁ የማታቁ ደግሞ እንድታቁ ነው ርስ ማለት ምን ማለት እንደሆነ እና ልክ ወንድማማች ናቸው ፍርድ ቤት አንዱን አንዱን የሚያቆም አልፎ መሬቴን አረሰ ባህር ዛፍ ተከለበት ወንድማማች እኮ ናቸው ከአባቶቻቸው እኩል የተካፈሉት መሬት አልፎ ይሄው ባህር ዛፍ አንድ ግር ባህር ዛፍ መሬቴ ውስጥ ተከለ ተብሎ ፍርድ ቤት ይቆማሉ የተጋደሉ አሉ ወንድማማች እኮ ነው በመሬት በርስ ቀላል አይደለም በርስትና በምን አዎ የቆዩ ሰዎችም በሱ ነው ማቀው ያሁኑ ወጣቶች አታውቁም እሱን ተረት ከየት አመጣ ነው ከተባለ ርስ የዋዛ አይደለም ከደርግ በኋላ ግን ሙሉም ርሱን ስለለቀቀ እንኳን ባላባት የጃኖይ ልጆችም በቀደም የሆነ ቴሌቪዥን ላይ ነው ያየኋቸው በእድሜ ገፍተው ምናምን ርሱን የትኛው ርስቴ ብለው እንትን ያድርጉ በቃ ምንም ሁሉም ተወዝዷል ግን ይፈልጉታል ርስቲ አይለቀቅም ናቡቴን ታስታውሳላችሁ በመጽሐፍ ቅዱስ ውስጥ እቀይርልሃለሁ በጣም የምትወደው ሞታ ምረት ሲባል ነው አባቴ ርስት አልሰ ርስኛ ጋር እውቀቱ የለም ለምንድን ነው እግዚአብሔር ስለ ርስ እንደዚህ በመጽሐፍ ቅዱስ ውስጥ ያስቀመጠው ይሄ የጌታ ባህሪ ስለሆነ ነው እሱ ርስቱ ላይ ቀልዳ አለ ይሄ እውነት ይግባችሁ ዛሬ ሁሉ የጋራ ያሉት ለምንድን ነው የሰይጣን አጀንዳ ነው የጋራ ብሎ ነገር የለው እግዚአብሔር በርስ ነበር ያስለመደው እዚያ ጋር የጋራ የሚባል የለም አለ አዎ የመንግስት የምትሉት አለ ግን አብዛኛውን ይግል ነው ቤታቸው የመንግስት ነው ይግል ነው እግዚአብሔር ርስ የሚለው ሰው እንዳይረሳው ይፈልጋል አትሊስ በራሱ በርስና በምስ የሚለውን የኛ ሀገርስ ጥሩ ነው እሱ እኛ ጋር መድረሱ ጠቅሞኛል ይሄንን ይሄ ትምህርት ወደ እኔ የመጣው ይሄ ቅርብ ጊዜ ምድራችን ላይ ባለፈው ነውት ለኔ የሚቆረቀር ማን ነው አልኩ ለሌላው ተውት ወደ ማን ነው ለኔ የሚቆረቀር እኔ ማን ነኝ ወደሚለው ውስጥ ሲገባ ነው እግዚአብሔር አምላክ ወደ ርስት የመለሰኝ አስፍታችሁ ደግሞ ኢትዮጵያ ማናት ካላችሁ ማጭራሹ ግለሰብ ራሱ የማን እንደሆነ እስከማይታወቅ ድረስ አደባለቀ እግዚአብሔር ከምስራቅ ምዕራብ ከሰሜን ከደቡብ አናወጠ
ሰው ራሱን እየፈለገ ነው አሁን ማን እንደሆነ አታገኘውም በኢየሱስ የሆነ ብቻ ራሱን ያገኛል እስከ ወዲያኛው ቢቆጥር ቢፈልግ አያገኘውም አያቶችን ፍለጋ ከሄድ ከአዳም ጋር ተደርሳለ ካልሆነ ደግሞ በሌላ መስመር ዝንጀሮ ጋር ተደርሳለ አሁን እኛ ወደ ኋላ ተመለሱ አላለንም አዲሱ አዳም ተተከተዋል ክብር ለስሙ ይሁን ለዘላለም ያሰባሰበን እሱ ነው አሁን አሰውላችሁ በደንብ ስሙ ማንነትን ማንነቱን ካላወቀ ጋራ ማንነት ለማግኘት ቁፈራውስ ከገባ አትወጣው እሱ ነው ይሄ ወደዚያ መጣኝ እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም ምንም መልኩ ይኑር ምንም ውስጥለፍ ርስቱ መሆነን እርግጠኛውን ርስቱ መሆኛውን ሁለት ቦታ ከፍዬ ነው ማየው አንዱ የብሉይ ኪዳን ነው አንዱ የአዲስ ኪዳን ነው የብሉይ ኪዳኑን እንየው የብሉይ ኪዳን ርስት አልነበርንም በተጻፈው በእግዚአብሔር ፕሮግራም አይደለም አሁን ያለውን ርስት እንዴት አርጎ እንደሚወርስ ለማሳየት ነው እንደ ናሙና ሊያስቀምጣት ፕሮቶታይፕ የሚባል ታጋላችሁ ማለት ሪሰርች የምታጠኑ ሰዎች ዋናውን አስፍቶ ከመስራት በፊት በትንሽ ነገር ሙከራ ጣቢያ እንደሚሰራ እስራኤል የሙከራ ጣቢያ እንጂ ርስቴችው ናት አላለም እግዚአብሔር በቃ ለናሙና የተጠቀመበት ነው ነገ ሊሰራ ያለውን ዘላለማዊ ርስ ለማመላከት እስራኤል የናሙና ርስ ናት አሁንም ርስቱ ናቸው እኛንም ቀላቅሎ አንዳንዶቹ እስራኤል አልተጠቃችም አሁንም አንጦራ ሀብቱ እሱ ናት ኖ አቁም ኢየሱስ ሻረው በመስቀል ሻረው ማለት አውዳዊ ነኝ ብሎ መታበይ የለም አዛብን ነው የመረጠው ብለን ደግሞ እኛ መታበይ አንችልም ሁሉም በክርስቶስ መስቀል በመረት ይገባል የትኛውም እስራኤላዊ ሰርቼ መጣው የሚል አይኖርም አዛብም ሰርቼ መጣው የሚለው የለውም ሮሜ 9 እስከ 11 አንብቡ እሱን ስለዚህ እግዚአብሔር እስራኤልን ለናሙና ነው ድሮውኑ እኛ ስለማናቅ ነው እንጂ ለናሙና ነው የተጠቀመባት ዙሪያ ላሉት እግዚአብሔር ማን እንደሆነ ለርስ ምን አይነት ጥንቃቄ እንደሚሰጥ ለዓለማት ሁሉ ለማሳየት በሰማይ ላሉ መላእክት ለማሳየት አንዳንድ ጊዜ በአእምሯችን እቺ መጽሐፍ አጥንተን ቢኤ ኤምኤ ፕሮፌሰር ምናምን እርስ በርሳችን ስለተባባል ጨርሰን ያጨረስን እንዳይመስላችሁ እግዚአብሔር አይታወቅም እሱ ትልቅ አምላክ ነው ክብር ለስሙ ይሁን 20 አመት 40 አመት ስላመለካችሁ የጨረሳችሁት እንዳይመስላችሁ የጓሯችሁን ሳር ቁጥሩን አታውቁ እግዚአብሔር ወዴት ነው ምናቅ ትልቅ ነው እግዚአብሔር ግን ትንሽ ፕሮቶታይፑን እንዲያዩት እግዚአብሔር እንዴት ህዝቡን እንደሚመራ እሱን ለናሙና እናውቅ ዘንድ አሁን ላለ ነው ለነሱ አይደለም እነሱማ ስራ እየሰራባቸው ስለሆነ አይገባቸውም እነሱ እየሰራባቸው ስለመጣ አሁን ላለነው ግን እስራኤልም ማን እንደሆነ አዛምም ማን እንደሆነ አሁን ኢየሱስ ምን ያረገ እንዳለ እንዲገባን ነው ርስ ማለት ምን ማለት እንደሆነ እሱን እንድናቀ ነው ዘጻት ማይካል ያስከማ ታነብ ይዛል አጠገብ ነው ዘጻት ቅድሙን አንብብልኝ ከ19 ከ1 እስከ 6 የመጀመሪያው የብሉይ ኪዳን ርስ ምን እንደሆነ እንዴት ርሱ እንደጀመረ በኋላ ወደ አዲስ ኪዳኑ ደግሞ እንመጣለን ከአንድ እስከ 6 ዘጻት 19 ከአንድ እስከ 6 እሺ በጌታ በኢየሱስ ማንም ባለው በሶስተኛው ወር የእስራኤል ልጆች ከግብጽ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ ከራፍዲምም ተነስተው ወደ ሲና ምድረ በዳ መጡ በምድረ በዳም ሰፈሩ በዚያም እስራኤል በተራራው ፊት ሰፈረ ሙሴም ወደ እግዚአብሔር ዘንድ ወጣ እግዚአብሔርም በተራራው ጠርቶ አለው ለያዕቆብ ቤት እንዲህ በል ለእስራኤልም ልጆች እንዲህ ንገር በግብጻውያን ያደረኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣችሁ አይታችኋል አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ እናንተም የካህናት መንግስት የተቀደሰም ህዝብ ትሆኑልኛላችሁ ለእስራኤል ልጆች የምትነግራቸው ቃል ይህ ነው ያ
ክዳን የተገባው ለአብርሃም ነው ከስንት አመት በፊት አሁን ግን ግብጽን እንደ ጣላት ከግብጽ የወጣውን ህዝብ እንደ ወዳጅ ሰብስቦ ዓለምና ሞላዋ የኔናት ይላል እግዚአብሔር አዛ በሙሉ መካከል አዛሙ አሉ እግዚአብሔር ይያያቸው አዛ በሙሉ የኔ ናቸው ዓለም ምድርና ሞላ የኔ ነው ማለት ነው ሁሉ የኔ ነው ግን እናንተን ለብቻ ርስት እንድትሆኑኝ መርጫለሁ አለ ይሄንን ቢያደርጉ ሂድና ንገራቸው ምስማሙ ከሆነ ቀጥላችሁ እሱም እስከ ራፉ መጨረሻ ድረስ ብታነቡ ተስማምተናል ነው ያሉት ምክንያቱም ከጭንቅ ነው አይወጡት ተስማምተናል በቃ አምላካችን ሁን ተስማሙ እነሱ ምራፍ 20 ላይ ህግ ሰጣቸው ብዙም አልቆዩም እግዚአብሔር በክዳኑ ታማኝ ሆነ የሚያጉረመርሙ ሞልቷል ስንት ሰው እዛ ውስጥ ምን እንደሆነ ታሪኩን ስለምታውቁ ከነአን አስገባቸው እግዚአብሔር ታማኝ ስለሆነ ገቡ ከነአን እዛ ገብተው አሁን ህዝብ እስራኤል እንደ መንግስት ከሆኑ በኋላ እግዚአብሔር በአደባባይ ነው የሚመለክ አንዳንዶቹ ከመሃላቸው የቀሩት አህዛብ ድሮ የሚያመልኩት እነሱ የጠፉበት አጥያት እነሱም በድብቅ ሄደው ይፈልጋሉ አረ በድብቅማ እንደሱ አይሆንም የምትፈልጉ ከሆነ አምልኩኝ ማትፈልጉ ከሆነ ግን በአደባባይ አምልኩ አለና ሚዲያ ማውና አመጣባቸው መሳፍንት 6 ናምብ መሳፍንት 6 ቁጥር 7 እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነብይ ላከ እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል እኔ ከግብጽ ምድር አወጣኋችሁ ከባርነትም ቤት አስለቀኳችሁ ከግብጻውያንም እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ ከፊታችሁም አሳደድኳቸው አገራቸውንም ሰጠኋችሁ እናንተንም እኔ አምላካችሁ እግዚአብሔር ነኝ በምድራቸው የተቀመጡባቸውን የአሞራውያንን አማልክት አትፍሩ አልኳችሁ እናንተ ግን ድምጼን አልሰማችሁ ቶዝ አድርግ አያችሁ ርሱን ይፋለማል በቃ ልተው ስለማይፈልግ በድብቅ ከመታመልኩ አርጓልና አደባባይ ለቀቃቸው እና ኦልሞስት ረጅም አመት ሲያዩት ያ በድብቅ ለማምለክ የፈልጉት አምላክ አልተመቻቸውም አሁን እግዚአብሔርን ፈልጉት እሱ ደግሞ ነግሪያችሁ ነበር እንብያላችሁ አሁንም እኮ ልቡ ጌታን ካመነ በኋላ ካጎረቤቱ ያሉት ነገሮች የሚያምራቸው ስንት ሰው አለ የጎንዮች የሚያምረዋል እግዚአብሔር ይቁረጠው ዛሬ አማረ እንጂ የሚጠቅም አይደለም ገዳይ ነው እሱ ማንነት ነው የሚያስቸገረን ያለው አሁን እንጂ ስለ እውነት እግዚአብሔር ያሳጣን ነገር የለም እሺ እግዚአብሔር ታማኝ ነው አላሳጣኝም የምትሉ እጃችሁን አሳዩ አው ግን የጉንዮሽ ልብ ዘሎ ደሞ ሰይጣን ያቀበታል እንቁልልጭ ያረጋል ጎረቤታችሁ ላይ መጥቶ ነው የሚያጫውት በላም እስራኤልን የመከረ በላቀን የመከረበትን ታጋላችሁ በዚህ መንገድ አይቻለም እኔ ልራገም አልችልም እግዚአብሔር ከልክሎኛል ግን አንድ ነገር አድርጋለሁ ሴቶች ልጆቻቸው በጣም ቆንጆ የሆኑትን ወደ ድንበራቸው ላካል አይታችሁ የበላአም አጥያት አንዳንዶቻችሁ የት እንደሆነ አልገባችሁ እሱ ነው የመከረው የበላአም ትምርት ማለት እሱ ነው ጎረቤት ላኮስራል እና ወጥተው ይሄ ጎረምሳ ወጣት እስራኤላዊ አንዳንድ ይዞ ዝሙት መስራት ጀመረ እነሱ ደግሞ የዘፈኑ ነው ሰውነታቸውን ያሳዩ ካየለ እንዴት አትፈተን ድንበራቸው አትጠጋ እንተ ሌላ ዘር ነው ማለት ተጠጋ ይማርካል እና መቅሰፍት አልቀዋል እንደሱ ነው ሰይጣን ዛሬም ጥበቡ እሱ ነው እንጂ እግዚአብሔር ምን አሳጣን ለእግዚአብሔር ታማኝ አምላክ ነው እንኳን እናንተ እዚህ መታችሁ አይቀርቶ እዛው ኢትዮጵያ አንቀባሮ ያኖረኛል ክብር ይሁንለት ለዘላለም እንዲህ ከምትሉ የተመኙት ክፍት አርጎ አምልኮ እሺ ብላምን ብሎ ለቀቃቸው ቢለቀን ምን እንሆን ነበር እንኳን አለቀቀን እንኳን እንዴም ተሰባስባችሁም የሆነ ድምጹን የምትሰሙበት እንኳን እግዚአብሔር አልከለከላችሁ እሱ ብትከለከሉ ምንድነው የምትሆኑት
إن ده ترى دم بلو إدر يتوح أبي سليل إن ده وتجنا إنتن إن ده نتاعينه أتب إن ده سون داي مسألة إخزيابير بشر النت هذا قد جبوتان سون أسبو بدم لك نبي لا كنبي على شو أسمع شو تاو بيجي نقدر كله لاباتو تشو بنزيوس واتاتو شو في الجماعة جمرو إخزيابير يالو ينقرونا يتحل إخزيابير يمل تولد تولدو عدق بورينو جابين نبره كغبس نبره وطان تاريخاتشن اندي نبره تلق سرابه وطاچن ياكنا ونانو ازياد الرز يتالي تادايلو اچوالي جو چاچو يتال زاري لمن اي سرام من امنو ميلود كنسو بكاكل قيديونو اندو عدق بورينجي اندمكن جابير سيسرها لا يمكاتو انسو سلمرتو جابير اوريدي بدنبراتو منم سيسرها اتاي አላተም ቤታቸውን ሲያንጎዳጉድ እግዚአብሔር እየሰራ ነው ምንም እንዲያደርግ አይፈቅድለትም ግን የእግዚአብሔር አሻራ እንዲታወቅ ነው ለጣላትም ይፈቀደው እንጂ ለጣላት መላገጫ እግዚአብሔር አሳልፎ ርሱን አይሰጥ ኮቴው እንዲታይበት የተረገጣችሁ ጓዳችሁ የተወረሰ ነገር የነካካችሁ የመሰላችሁ ሰዎች እናንተ እግዚአብሔር የተሸነፈ መስሏችሁ ትላላችሁ እንጂ ጣላት በእናንተ በመንካቱ ስንት ግታት ይየውነበት እናንተን ያሸነፈ መስሏችሁ በቃ ደዱሮ መፈከራ አቀቷችሁ ሊሆን ይችላል አይፈክሩም እስራኤላውያን ጣላት ግን እግዚአብሔርን እየመሰከረ ነው እናንተን የነካ ጣላት እኔን ያየ ይቀጣ ያለ ከሩቅ ይያወራ ነው አለ መስማታችሁ እንጂ እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥ ጣዋታ አይደለም ይሄ የፖለቲካ ዴማ አይደለም አንድ ፕሬዝዳንት በሌላ የመተካ ስራ አይደለም እግዚአብሔር የዘላለም መንግስት ነው ያለው አሜን እቃቃጫውታ አይደለም እግዚአብሔር የዘላለም አምላክ ነው እግዚአብሔር የዘላለም አምላክ ነው እዚህ ዘር የምትቋጠርበት ቤት አይደለም የኢየሱስ ደም የሰራው ቤት ነው ይሄ አስተውሉ ሰይጣንማ ማረገው ነገር የለም ይሄ መንግስቱስ እንዳላችሁ እንዳይታወቃችሁ እንድትመኙ የሚያረግ ዛሽ መንሙኖ እነዛ እየተዝናኑ እነሱ እየተበጫጩ ብራብን እኛ እዚህ ተቆራመደ ምን አቆራመደ ይልቁንም ሰይጣን እግር ስር ተቀጥቅቷል እሱን ሎሊፖፕ ያበላዋል እንጂ ማታ ግን ሲቀጠቅጠው ያድራል አንተ ግን እሱን እየቀጠቀጥክ ነው የምትኖረው كبر ليسوس يقول لزلالة أستولك أقبى بيته بالي بيتي ألو بيته رسول الله مالاك عايشة مكزاب لزينو إسرائيلاويان رسطون بقى تهوان ما يلوبت كزيل مولو ما بلوك دانا ناسبو ماكم غراغب توت يزمرو زماري بسينو اغزابير ايتو يمچرشاو نبي اينن يالو لزينو رسل لما لاگچ اسالف اتس يبلو بلو تناغاري ماننو راسو اغزابير كونو نبيون نو اندي بالي باك الناسو كوايلو كائنات هيلوم بيتا بغدسوس الناسو تتاوتال اغزابيرنا عملكو گن كائنات اندي يبلو لمن اندي سلو اني دمو متالو لتادق راسو نو مي لمن እንጂ ካህናትማ ማለት አቁመዋል እግዚአብሔር ጠፍቶባቸዋል ተጎድተዋል የተለያየ ሁኔታ ውስጥ ገብተዋል እስራኤል መባና ስርዓት ካላመጣ በምኑ ይኖራሉ እርሻ ገቡ እነሱ ግን ካህናትን ሰብስብና እንዲህ በሉ ወለሉ ስር እየዞሩ እግዚአብሔር ራሱ ነው የሚለምን ማለት ሰይጣን እዚህ ልነክሳችሁ እየመጣ ነው እኔ ደግሞ ልረቅጠው ልቀጠቅጠው የሆነ ድምፅ ይውጣ ከዚህ صادق አይደለህ ምን እንዳይለው ነው ሰይጣን እንተ ጉልበታም ስለሆንክ ነው የመታኝ ይሄው እነሱን እኔ እንደሰራው ኃጢያት እነሱም ሰሩ እነሱን ትረዳለ እኔን ግን ትቀጣለ ሊለው ነው እግዚአብሔርን صادق አይደለህ እንደ እግዚአብሔር ደግሞ صادق ነው ስትለምነው ድረስልኝ ስትለው ይደርሳል ምክንያት አግኝቶ ነው እንዲህ ይበሉ ርስህን ለማላገጫ አሳልፋት እስቲ ይበሉ እግዚአብሔር በብሉይ ኪዳን ርስቱን ለማላገጫ አሳልፎ አልሰጠም
عالم استون دمو بعيني مدرون رجيتشي إسرائيل أجر أيتشال كدنغاي لاي برتقان إيام الرتو لعالم حزب إكسبورت يا رجال زاري سيابهير حزبنا يدلم أفرون إمكان ألتوا ألتوا إخيابهير رستون لما نلاقيتها أصلي فايسد بأي مرة أشوف إخيابهيرن ألعار سيدانن إخيابهيرن غن لا غن ناس كم تأشوف إن إيوب زمن زاري سيدان إخيابهير غن مكتبة يشيلم ما تأكو كلا أشوف نكو ببلوي كدان يشيل نبر يسوع كرستوس غنا واقال كفلم سكونا ومالتك تكتا አሁን ግን ሰኮናው የተቀጠቀጠው ጌታ አናቱን ቀጥቅጦ በአብ ቀኝ ቁጭ ብሏል። አብ ጋር ሰይጣን ደርሶ ሊከስህ አይችልም። ምን አልባት ጦራታ እንደወጣ ጠበቃ ማለት አዛኛው ሙያቹ ራሱ ስለምትወዱት ፍርድ ቤት ነው ማዋላቸው የነበረው በስራ ዘመን ካረጁም በኋላ ነገርም ባይኖር ቦርሳ ይዘው ዛይዳሉ። ሰዎች ግን ጉዳይ ያላቸው ይመስላቸዋል። የነሱ እንኳን ስለለመዱን ሰይጣን ከዛ በባሰ ፋይል ይዞ እግዚአብሔር ፍርድ ቤት ደርሼ መጣው ይላቸዋል። እስ አንዳን እኔ ወጋይ ልጅ መቆሬ ተስፋ ይላጀው ማን ነገር ሰይጣንም እንኳን እንደሆነ አታውቁም ያላችሁ እናንተው ራሳችሁ ሰይጣን ያወራውን ላችሁ ላይ ለጥፋችሁ የኢየሱስን ደም እንኳን ለጥቂት ማሰብ እንዳትችሉ ለወራት ያስለቀሳችሁ እግዚአብሔር ይገስጸው አሁን መንቃት ይሁንባት ይሁንላችሁ ሰይጣን እግዚአብሔር ዙፋን ጋር መቅረብ አይችልም ኢየሱስ ነው ያለው ያውም እየማለደልን ያለው ክብር ይሁንለት ሰዎች አይገባቸውም ይሆናል በመንፈሱ የተረዱት ይገባቸዋል እኔ በምን ያቀም ነው ያ ምስኪን ሰው ኮሙኒዝምን በምን አቅሙ ተቋቁማ እዚህ ደረሰች መጽሐፍ ቅዱስ በዘሩ የሌለ እሱ የተቋቋመ ነው እዛ ቁጭ ተነካውና ይያለልኝ ነው ዋ ይያለ አሁንም ዋ ይያለ ክብር ይሁንለት አንዳንዶቻችሁ ሳታውቁ እየገጸጸላችሁ ብዙ ምራፍ መታችኋል ግን ነቅታችሁ አውቃችሁ ደሞ አብራችሁ ስትሄዱ ደስ ይለዋል ያጉረመረምኩም ትሄዳለህ ማለት የታሰረው ውሻ አሁን ህፃን ልጅ ይዛችሁ ወይኔ ውሻ ምናምን ይያለ ያለቃቀሰ የውሻውን አፍ ማዛችሁ እሱ ውሻው ታስሯል ልጁን ደሞ አታልቅስ ማለት ይችላልላችሁ ልቡ ነው እድሜው ነው ይታው በቃ ያረከዘ ለላጥ ነው ምናምን ይያለ በቃ ናባክ ምናምን መጀመሪያ ታባብላላችሁ እንቢ ካለ ግን እንደማይነክሰው ታቃላችሁ ናባክ ምናምን ብላችሁ ነው የምትሄዱት እናንተ አንዳንዶቻችሁ እኮ እንደሱ ነው የሆናችሁበት ጌታ ወማችሁ ዘባት ለላክሳ ይቆሩ ይዲ እንደዛ ወሮ ካላደቀዋችሁ አትለቁ ማንዳንዲ እኔ ነኝ እንዴ ምናምን ነው የምትሉት ናቹ እናንተው ናችሁ ጌታ ርሱን ለማላገጫ አሳልፎ አይሰጥም ቀድም ያልኳችሁ ናሙና በብሉይ ኪዳን ለተወሰኑ ሰዎች ነው ለእስራኤላውያን ነበርሱ ግን በብሉይ ኪዳን ውስጥም ሆኖ እግዚአብሔር እንዴት አድርጎ አህዛብን እንደሚጠቀልል ለአብርሃም ራሱ ቆጥ ነግሮታል አህዛብ በስም ይባረካሉ አላለው እሱ እኮ ያን ያልገባቸው ለነኛ አይገባም እግዚአብሔር እኮ ለናሙና ነው አንተን የምትጠቀም የተወሰነ ግን በኋላ ይጠቀልላል የአዲስ ኪዳን ተስፋ አርቆ ሁሉን የሚጠቀልል ነው እባካችሁ ወደ ሆነ አንድ ጥጉስ ያለች ጎሳና ዘር ውስጥ አትግቡ እግዚአብሔር ጠቅልሎ የሁሉ ህዝብ አካል አረገ አሜን እኮ የሐዋርያትን በሽታ ነው በነገራችን ላይ የሐዋርያትን በሽታ ነው የትንሳኤ አካል የሆነውን ጌታ ጋራ እየሄዱ ጴጥሮስ አንድ ጊዜ ይመጣል አንድ ጊዜ ይሄዳል ጌታ ከትንሳኤ በኋላ አሁን ከመሄድ ዝም ብሎ ከመሰወሩ በፊት ወደ ሰማይ እንደሚሄድ አላወቀ ከአምስት ደቂቃ በኋላ ቆሱ ድጋሚ አየው እና ለእስራኤል መቼ ርስት ተመለሳል አሁን ኢየሱስ ማለት ጌታ ኢየሱስ ክርስቶስ ከአብርሃም ዘመን ጀምሮ ሲኦል የገቡትን ይዞቷል በሞቱ ጊዜ ከዛ በኋላ የሚመጡት እኛ ድረስ ገና ጌታ እስኪመጣ ድረስ ያለውን ሁሉ ዜጋ ሰብስቦ ሊከት ነው
كنني مهال إسرائيلن يتبوط أبلو لي أسبنو من قصوة جدا من لسل دال لسلو إيدي هاي البان تلاي وردال توين هاي ملكته منو هلو دو هاي ملكته وطاكزي هاي البان تلاي مطال إسكالم داري چا ساتي چالو بيانس بيدي ميالو تل أن يغن إسكالم فسامي خلي جوت شغار هونال لمن تتبال لاتو جاب هير باسبن إيجيتا مايت يهونل نا بعد ديس كدان جيتا يسوس سيمت آ غران داي غابا يك آلو فسامين دي هون يروساليم مدر تقمت انجي يسماي قوان قوان إبرايس سايد اللم باك كاتشو بسماي سن إبرايس سيات اناتشو پروفيسروش اندمت بلتون انداتاسو يسماي قوان قوان إبرايس سايد اللم جيتا يسوس اندسونو كناتو يتمارو غريكم يهون أرمايكم يهون إبراهيم بيون الزينو يتمارو سرعاتون داي زابا عيدلم يتبالو تنبيت يتفسمن داي مسلنو بيته مليم يتولدون جي سو عيود عيدلم سو ملكوتن سبا سبا اتشو كهولو نامونا سايا اتشو ناب سوتش من الالو يسولج بلو طيقات غماشو الياس يلحال غماشو كنبيات عنده نو غماشو دمو يوحنس سنسوال يلحال ايش انتس مان نو متلون ايتاي باركو بيتروس سباركو من ما عندن ديكامون بن سنسبك بنانسا ميقري بالن مالت يمنت ابات نو سوم يا باواريات مسرن لاي سلتانس دول سبكت لما تعفج ذن بلن تنس النار تنقاك اي ياد الرغنن ما مالت انني يكبرو اغزابير بفيتو يكبر اچو قدسان سلو نا انت يهياو يغزابير لجنة علو this impossible اهون لنيا لمدنونو يتقبلنو كبر يهون اللت منفس قدس كورده بوهالا سلو هنا لبيتروس جن لمن جنو بيتروس لاي بيتكسان يتكلو عب اينون سلكفتهنو أبرن أراد تامس ثونا أبرن يهين عندو جونسيشن فوسي هون اللتا السونا نسيش إخبار ليجنة بيجيل للو يخلالو نند سونا كوينو نبيتروس غاراكو أبرون عند أهودافينو أبرو أشوي نبرة بنسو إدمينو هم تا يهياو إخبار ليجنة علو إيتاينون كفت اللت يسوس ماوك بإخبار مرت عينسي كفت أباك كاتشو دهننا تاسمرنج أرسن يسوس ناسا ينداتلو مكارات تبلو عينهم كفت راس انجلت اللت بلوت سووش فقدوك زابير عيني قلتان بس انت بزي عين قنان سن نقرات شو يقلت انياس عنا قنيات شو قلت او دنيا يمتعات شو عناكم عين قن مكفت عالبت انجي تمرت يسوسن عاصر الدام بمن يقوان قانو يسوسن ماسر الدام سلقا باتشو نو عون متكتلو نيال باقا باتشو كومن اندام ماورا ايقا باتشو مقلت نو خرستنا نايل بيتروس تقلت اللت لزينو الشو لاي بيتك رسياني تبكارو بقى بزيش لاي بيتك رسياني تبكارو كذي بوهالا منادر قوالا وانجيل اللي فترته نسبكو سمتو يامن نايتت امك يتنال من مالتنو رسجي هونال يامن يتتمك وانجيل لو متناقروا تنانتا يمادان سلطان وينم دومو قديتا إلا باتشو جين يسوس ودنيا اندمتا فكرون عطاطمن اننقرو انين يا ايه يكت عينت يوتا الناساي اكزاوه كذبو هلا يوتا اتنين يكايرو اسوان بارغين اسوان بارغين يمل هيوت يستاتشو اسوان نو متاري اللبن سيطانم انيالا ملفاو يا عينت يوت كنيا اندايتايو يملاس قدام بيتشاي دللم هيوت جمر رستو إخزابير بزينو رستمت كلي جمره سونا نانتا تكاتاتلو تكسون سات تشاتشو على كذي بلاه عليهم ساتاتشني ياللكانو لقواشو عندنا بيتروس نام ببنا قواشوال رايلا يا إستوا تشون قال مشريت كسماي تزعايتا ستمت عادي سماينا مدري ملو هلو عالو سونام ببوتو انان تبيت هاتو عنينيا بيتروس هلت هزت انيسك اصر
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ ለርስቱ የተለየ ወገን ናችሁ እሺ እናንተ ቀድሞ ወገን አልነበራችሁም አሁን ግን የእግዚአብሔር ወገን ናችሁ እናንተ ምህረት ያገኛችሁ አልነበራችሁም አሁን ግን ምህረትን አግኝታችኋል ዝርዝር ነገሩን እናንተ አሰላስሉት እኔ ጊዜ ስለሌለኝ እዛ ላይ አልቆይም በክርስቶስ ባመን ጊዜ ርስቶስ ተቀላቅሎና ለድንጋይ እግዚአብሔር ትኩረት ሰጥቶ ከደረቅ ድንጋይ ላይ ብርቱካን ያመረቱ ሽጋራም እንዳይሆኑ ህዝብ እስራኤል በብልጽግና እንዲታወቅ ዛሬ ድረስ በቁጥላናሳ ናቸው ግን ዓለም ይፈራቸዋል የብሉይን ክዳን እኮ ነው በበግና በደም የተመሰረተ ክዳን በኮርማ የተመሰረተ ክዳን እሱን ሽሮ አዲስ ክዳን ተከለ በደጁ ደም አሁን እኛ መሃል ያለው የኢየሱስ የደም ክዳን ነው እግዚአብሔር ይልሽራጅ ደሞ ማንንም በዚህ ርስት ላይ የፈለገውን እንዲያረግ አይፈቅድም መላገጫ አይሰጥም ማለት ማንንም እንደ ልቡ እንዲያረገው አይፈልግም ቢቀጣ ራሱ ይቀጣል ማንንም አገባው ማንንም አገባው ሰይጣን አገባውም ሌላ ሰው አገባውም እግዚአብሔር በርስቱ ላይ ባለቤት ነው ይሄን ቃል ይዛችሁ ከጠላት ጋራ መሟገት ትችላላችሁ ባለቤት እግዚአብሔር ነው ባንተ ላይ ለማላገጫ አይሰጣችሁ በስጋት አኑራችሁ ምን ሊመጣብኝ ይሆን እንዴ አትበል የኔ ቢጤ ማለት ይጀምራሉ ማለት እንዳገኛቸው ነው አገር ቤት የለመነው አይመጣብኝም የማይመጣው እኔ ብርቱ ጻድቅ ስለሆንኩ ሳይሆን ለማላገጫ ርስቱን አይሰጥም እሺ ቀኝ እጃችሁን አንሱና እግዚአብሔር ርስቱን ለማላገጫ አይሰጥም በሉ እግዚአብሔር ለማላገጫ አሳልፎ አይሰጠኝም በሉ ሰይጣንም ይስማ አው በቃ ሰይጣን ይስማ ይሄን እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥ ማስረጃው ሙሉ ነው መካድ የነበረበት እስፋኖስ አንድ ድንጋይ ሲያርፍበት ነበር መካድ የነበረበት ተሰብስቦ ሲወግሩት ግን ጸጋ አለውስ ከጳውል ከእስፋኖስ ደም ውስጥ ኢየሱስን ማብቀል ማን ነው ጳውሎስን ማብቀል ይችላል እሱ ከመከራውስ የሚበቅለውን አታቀም ዝምበል ሰይጣን መከራ የጫነብህ ይመስልሃል ከመከራውስ ብዙዎች ይወለዳሉ ከምናልፍበት ጎዳና እግዚአብሔር መከራን ሊለማመድብን ወይንም ደግሞ ድራማ በህይወታችን ለመስራት አይደለም እድሜ የጨመረብን ለሁለት ነገር ነው እሱን ተናግሬ ልጨርስ አንዱ ክብራችሁን ሊያበዛ ነው ቢገባችሁም ባይገባችሁ ክብር የሚለው እዚህ ምድር ላይ አይደለም እዚህ ላይ አይደለም የዚህ ምድር ክብር ሐላፊ ነው እንደ ማለዳ ጤዛ ነው አንዴ ታከብራለች አንዴ ትጥላለች እግዚአብሔር ዘንድ ያለው ክብር በእናንተ ላይ እንዲጨምር እግዚአብሔር ለዚህ ነው በህይወት ያኖራችሁ እናንተ ዮሴፍን አትጭጡት እባካችሁ ብሎ ዮሴፍን አንቆ ከጃቸው ቀምቶ ወደ አባቱ ቢመለስ ከምን አስቀረው ሰው ንገሩኝስ እና አሁን የዮሴፍ መከራ ወነት ክብሩ ነው ወይስ ወንድሞቹ ናቸው እንዳውም ባለውለታው ናቸው ወደ ክብር ገፍቶ እኛ ገጽጸን ሰበግንበት እንጂ ክብሩ ናቸው እንዴ እሱን ባይሸጡት ግብጽ እንዴት ይገባል እንዴት ጠቅላይ ሚኒስትር ይሆናል ያቺም ሴት ክብሩ ናት በቃ በጥንቃቄ መኖር ያንተ ኃላፊነት ነው ግን የሚመጡ መከራዎች በሙሉ ለክብራችን እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን እግዚአብሔር ጋር ዛሬ ላይ ደርሶ 2000 አመት ሆነ የዘመኑ ፍጻሜ ነው ስልጣኔ እዚ ደርሷል ሳይንስ ጨረቃ ደርሷል ጨረቃ ወድሜ ጨረቃ አይደለም ማርስ አይደለም የመጨረሻዋን ፕሉቶ ጋር ደርሶ ለመኖር አይሞክሩዋትም ጨረቃም ራሱ አስፈርቷቸዋል አሁን በቀደም እዚው ሳን ፍራንሲስኮ ተሰብስቦ ሳይንቲስቶች ጨረቃ ላረፈ ብሎ ተሰብስቦ ሲያጨበጭቡ አቤት ጌታዬ ኤልያስን እኮ በሰከንድ ነው የወሰደው ማለት ሲያጨበጭቡ ራሱ ገርቦኝ በቃ ማለት
يوري كاغاري سنتكيزي بفيد نو جارك على عرفو هاونغ جنك يارك باچون اكزابير سلطة نسلو بادو يارك ها ها ايروپلان غسا اتي دمزا منفس قدوس ووست ايه غباو يزو يهي دار يسو سمت ادنغت نو من يدو هاللويا كبر لسمو يهون عندو لكبرنو ሁለተኛ ደግሞ ከዚህ ክብር እንድክሳተፉ እጅግ ብዙ ልጆች ያስፈልጉታል እሱ በብዙ ወንድሞች መካከል በኩሪ ሆን ዘንድ ነው የሚለው ትንሽ ቦታ አይደለም የተዘጋጀው አሜሪካውን ሰፊ ነው ምናልባት ብዙ ሴት ዞራቸው ያያችሁ ካላችሁ ሰው ገና አንድ ሶስተኛ አንድ አምስተኛ አንድ አስረኛ አንድ መቶኛውም ራሱ ሰው አልሰፈረበትም ክፍት ነው ሰማይ ደግሞ ምን ሊሆን እንደምችል አንድ አንዴ ሱን አይቼ ቦታው ገና ብዙ ስትርፍ ቦታል መገፋፋት የሌለበት ጭንቀት የሌለበት ካንሰር ይመጣበታል የማይባልበት ሞት አለ የማይባልበት ወሬው ቮካብለሪው የሌለበት ፔራባጋን ቶሮቦኮዲላ ካሰት ኢየሱስ ይመጣል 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 ይወለዳል ብሎ እንደተናገረ ኢየሱስ እንደተወለደ አሁን ደሞ እሱ ራሱ ነው የነገረን ተመልሼ እመጣለሁ ብሎ ያንኳን ነቢያት ናቸው ያሉት ይመጣል ኢየሱስ ስለዚህ ብዙ ወንድሞችን ለመሰብሰብ ነው መከራ ዝም ብሎ ስቃይ ሊያሳይ አይደለም እንደ ዳን ብን የኖሮ አርፈናል ይሄን ግን ለዚህ ለሁለቱ ነው ዝም ብለ ተራ ጥግ በመንግስተ ሰማያት ጥግ ከመትቀመጥ የሆነ ነገር ስራና አትሊስ ወደ ኢየሱስ ተጋብረ ብትሆን ይሻላል ሃሌሉያ ማለት ጥግ ከመቀመጥ በሰማይ ሄጀ እንደዚህ አደረሽ እንዳይመስላችሁ እዛ ጥግ መቀመጥ ማለት በጣም ብዙ ዲፈረንስ ያመጣል ወደ ኢየሱስ ቀረብ የሚሉት ማለት ስማቸው ላይ ኢየሱስ ይጻፋል የሚለው እኮ ክብሩ ይላያል በጣም እዛ ደንነት አንድ ነው በምንም ደንነት አይበላለጥም በኢየሱስ ስላመንን ድነናል ክብር ለስሙ ይሁን ግን ክብሩ ይበላለጣል ዛው ቀኝ እጃቸውን እንዳነሳችሁ እና መስገን አባቶ ያመሰግናለሁ ይህ ቃል በነፍሳቸው ውስጥ ወፍም ሳይወዝደው ጭንጫ መሬት ላይም ሳይሆን ነሆ ሾማሃለም ሳይሆን ቢያንስ 30 ፈቃድ ቢሆን 60 ወይ 100 ፍሬ አፍርቶ አቤቱ ጌታ ሆይ ዘመናቸውን ሁሉ እንዲሸከማቸው በኢየሱስ ስም ጸልያለሁ ስለረዳህን ክብሩ ላንተ ይሁን ማልጠቅም ባሪያ ነኝ ክብሩ አንተ ውሰድ ምታዝዝኩትን ሁሉ መፈጸመኝ ምርግጠኛ አይደለሁም አጥመይም ሰዓቱ ማይፈቅድልኝም አንተ ግን ክብር ውሰድ ወንድሞቼ በስሜ ተባረኩ ይሁኑ ይህች ቤተ ክርስቲያን አብነሆ በቤተ ክርስቲያን ተውስ የሚያገለግሉ መጋቢ አገልጋዮች መሪዎች ሁሉ በስሜ ተባረኩ ይሁኑ የመስቀል ፍቅር እንደገና በመካከላቸው በእጥፍ ጌታ ሆይ ይለምልም ስለረዳቸው ተመስገን ኢየሱስ ክርስቶስ ገናና ስም ጌታ ይባርካችሁ ክብር ለእግዚአብሔር ለአምላካችን ይሁን የተናገረን ጌታ ስሙ ይባረክ።